በዓለማችን የመጀመሪያ የተባለ ከሳተላይት የኢንተርኔት አገልግሎትን ማግኘት የሚያስችል ዘዴ ነው ስታርሊንክ የኤሎን መስክ ህብረት ሆኖ ከስፔስ ኤክስ ጋር ተያዘ ለየት የሚያደርገው ስታርሊንክ ምንድነው አነሳነስ ያሉ ሳተላይቶች ከምድር በቅርብ ርቀት በሆነ ያየራ አካል ላይ እንዲቀመጡ የተደረገው ሌሎች ሳተላይቶች የተለያዩ ስራዎችን የሚሰሩ ሳተላይቶች ከምድር በጣም በከፍተኛ ርቀት ላይ ሆኖ ነው ስራቸውን የሚሰሩት ቁጥሮች እንደሚያሳዩት ከ35000 ኪሎ ሜትር በላይ ከፍታ ላይ ሆኖ ሲሰሩ የስታርሊንክ ሳተላይት ሳተላይቶች ግን እስከ 550 ኪሎ ሜትር ብቻ ነው ከምድር ከፍ የሚሉት ማለት ነው። ያም ደግሞ በጣም ጠንካራ የሆነ የኢንተርኔት ስፒድ እንድናገኝ ያግዘናል ተብሏል። ታርጌት ያደረጓቸው ቦታዎች አሉ። በመላው ዓለም ከ40 በላይ በሆኑ ሀገራት ላይ ስታርሊንክ ስራውን እየሰራ ይገኛል። በሰባቱም አህጉሮች ማለት ነው። አንታርክቲካም ላይ እንዲሁ እንዳለው ተነግሯል። አፍሪካ ውስጥ በኬንያን ጨምሮ ሩዋንዳ፣ ሞሪሺየስ፣ ሞዛምቢክ እነዚህ ሀገራት ላይ በስፋት እየሰራ ይገኛል። ግን እነዚህም ሀገራት ላይ ሆኖ በጣም ይሄ ከከተማ ወጣ ያለ ቦታ ላይ እንደዚህ ብዙ ኮኔክሽን የማይገኝበት ገጠራማ እንደዚህ ሪሞት የሆኑ ቦታዎች ላይ ነው በብዛት አገልግሎቱን የሚሰጠው። ራሽያና ዩክሬን ጦርነት ላይም በዩክሬን ኢንተርኔት አገልግሎት በተቋረጠባቸው ቦታዎች ላይ እንደዚሁ ሳተላይቱን ወደዛ አስጠግቶ ሰዎች በነፃ ኢንተርኔት አገልግሎት እንዲያገኙም አስችሎ ነበረ። ኢትዮጵካሊ